ሰላም ጤና ይስጥልን ተመልካቾቻችን እንደምን ቆያችውን የዕለቱን መስከረም 10 2017 የቀትር ዜናዎቻችን ይዘን ቀርበናል ዜናዎቹን እየመራው አብሬያችሁ ቆየው ማህደር ጌቱ ከመላይ ስቱዲዮ ባልደረቦች ጋር ነው እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ በቅድሚያ ከሀገር ውስጥ ወዳገኘ ናቸው ዜናዎች እናልፋለን የኢትዮጵያ አየር መንገድ ከዛምቢያ የእውቅና ሽልማት ተበረከተለት የኢትዮጵያ አየር መንገድ ከዛምቢያ ኤርፖርቶች ኮርፖሬሽን የእውቅና ሽልማት ተበርክቶለታል ሽልማቱ የተበረከተው አየር መንገዱ ላበረከተው የላቀ አገልግሎትና የላቀ ስራ አጋርነት መሆኑ ተገልጿል ሽልማቱ ለዛምቢያ ኤርፖርት እድገት በመንገደኛ ና በእቃ ጭነት የአገልግሎት ዘርፎች የኢትዮጵያ አየር መንገድ ያበረከተው አስተዋጽኦ ና ያላቋረጠ ድጋፍ ማሳያ ነው ተብሏል አየር መንገዱ የተበረከተለትን ሽልማት ኮርፖሬሽኑ 3አምስተኛ አመቱን ባከበረበት ደም ማቅመርሃ ግብር ላይ መበረከቱ ተጠቁሟል ሳማንያ ካርቶን ህገወጥ መድኃኒቶች ተያዙ 13305 ዩሮ በላይ የሚገመት ዋጋ ያላቸው 8 ካርቶን ህገወጥ መድኃኒቶች በጋምቤላ ከተማ መያዙን የኢትዮጵያ ፌዴራል ፖሊስ ገለጸ ህገወጥ መድኃኒቶቹ የተያዙት የኢትዮጵያ ፌዴራል ፖሊስ ማዕከል ኢንቴሊጀንስ ዋና መስሪያ ከጋምቤላ ክልል ፖሊስ የመረጃ አባላት ጋር ለሁለት ወር ባደረገው ክትትል ነው ተብሏል በዚህም ህገወጥ መድኃኒቶች ና የህጻናት ወተት በጋምቤላ ከተማ የመጀመሪያ ደረጃ ሆስፒታል በሁለቱም አምፑላሶች ተጭነው ሲጓጓዙ እንደተያዙ ተገልጿል በአካባቢው ለሚገኙ የውጭ ስደተኞች አገልግሎት የሚውል ነው በሚል ምክንያት ህገወጥ መድኃኒቶች ህጋዊ ሽፋን እንዲያገኙ በሆስፒታሉ ገቢና ወጪ በማድረግ ለግል ጥቅማቸው ሊያውሉ የነበሩ ሁለት ሾፌሮች ና ሁለት የህክምና ባለሙያዎች በአቅሜ ሶስት ቀን ሁለት ሺ አስራ ስድስት ከነ ኤግዚቢቱ በቁጥጥር ስር ውለው በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ጋምቤላ ቅርንጫፍ ምርመራ እየተካሄደ እንደሚገኝ የፖሊስ መረጃ ያመለክታል በውላይታ አስወዶ ለጊፋታ ሮጥ አለው በሚል መሪ ቃል የጊፋታ ሩጫ ተካሄደ የወላይታ ዘመን መለወጫ የጊፋታ በአል ዋዜማ በተለያዩ ዝግጅቶች እየተከበረ ይገኛል ከዜማ ዝግጅቶች አንዱ የሆነው የተለያዩ ህብረተሰብ ክፍሎች የተሳተፉበት የጊፋታ ሩጫ ለጊፋታ ሮጣለሁ በሚል መሪ ቃል ተካሂዷል ጊፋታ የወላይታ ብሔር ዘመን መለወጫ በአል ሲሆን የብሔሩን ባህል ታሪክ ቋንቋና የህዝቡን የአኗኗር ዘቤ በተግባር የሚከበርበት በአል ነው የዘንድሮ የጊፋታ በአል የጊፋታ እሴቶች ለሁለንተናዊ ብልጽግና በሚል መሪ ቃል በመስከረም 12 217 ዓ በወላይታ ስወዶ ከተማ ይከበራል በሳውላ ማረሚያ ተቋም የሚገኙ ታራሚዎች በ2.5 ሄክታር መሬት ላይ ምርጥ ዘርዘር ተዋል በሳውላ ማረሚያ ተቋም እርሻ ማሳ የመሄር በቆሎ ምርጥ ዘር አዘራርን የማረሚያ ተቋሙ ሀላፊ ተወካይ ኮማንደር ሞንቺ ሞገስ የማረሚያና ማነዝ ዳይሬክትሮች አስተባባሪ ኮማንደር ቻይና ደኜ በይፋ ማስጀመራቸው ተገልጿል በተቋሙ ውስጥ ከሚገኙ ህግ ታራሚዎች መካከል ሰማኒያ በመቶ የሚሆኑት አርሶ አደሮች ናቸው ተብሏል በመሆኑም በግብርና ባለሙያ ከማሳ ዝግጅት እስከ ዘር አዘራር ስልጠና በመስጠት ምርጥ ዘር በ አምስት ሄክታር መሬት ላይ ተዘርተዋል ከ60 ኩንታል በላይ ምርት ይገኛል ተብሎም እንደሚገመት ተገልጿል በሳውላ ማረሚያ ተቋሙ ሁለት 20 ገደማ የህግ ታራሚዎች እንዳሉ የማረሚያ ተቋሙ ሀላፊ ዋና ኢንስፔክተር አሸብር ኢንሳ ለብስራት ሬዲዮና ቴሌቪዥን መናገራቸውን መዘገባችን ይታወሳል በተቋሙ ከቀላል እስከ ሞት ፍርድ የተወሰነባቸው ታራሚዎችም እንደሚገኙ ተገልጿል እነዚህ ታራሚዎች ቀጣይ የእርምት ጊዜያቸውን አጠናቀው ጤናማ ኑሮ መኖር እንዲችሉ በእርምት ጊዜያቸው የተለያዩ የሙያ ስልጠናዎችን እንዲያገኙ እየተደረገ ይገኛል ተብሏል ዘገባው ስሜነ ነው